አብራችሁን ቆያችሁን ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የቻናላችን ተከታታዮች እንደምን ቆያችሁን በያላችሁበት የዓለም ዳርቻም ሁሉ ሰላማችሁ የበዛና የሰፈነ እንዲሆን መልካም ምኞቴን እየገለጽኩ ለአሁናዊ የመረጃ ፍላጎታችሁ የሆኑ ዘንድም ከሀገር ውስጥም ከውጭም የተሰሙ እጅግ ጥብቅና አንገብጋቢ መረጃዎችን ይዤላችሁ መጥቻለሁ። በዝግጅቶቻችን ላይም ሐሳብ አስተያየት ካላችሁ በኮመንት ማስቀመጫው ላይ በታጋሩንም የሚደርሰን ይሆናል። ቻናላችንን ሰብስክራይብ እና ላይክ በማድረግም በየጊዜው የምናወጣቸውን እጅግ ጥብቅና አንገብጋቢ መረጃዎችን ማግኘት መከታተልም ትችላላችሁ። አሁን በቀጥታም ላስደምጣችሁ ወደ ወደድኳቸው መረጃዎችም የማልፍ ነው የሚሆነው። እስከ ዝግጅታችን ፍጻሜ አማራ ፋኖ የተመታው የህዋት ኃይልም ዋጃን አልፎ ወደ አላማጣ መውጫ ያለውን የዋጃ ድልድይ ሰብሮ እየፈረጠጠ ይገኛልም ተብሏል። የምስራቅ አማራ ፋኖ በዋጃ አላማጣ በኩል የተሰጠውን ግዳጅም በሚገባ እየተወጣ ነውም ተብሏል። ምስራቅ አማራ ፋኖን መደገፍም ያስፈልጋል የተባለም ሲሆን በአጠቃላይ የልዩ ኃይሉና ፋኖም ጥምረት እጅግ አስገራሚ ነውም ተብሏል። መላው የአፋር ህዝብ በተጠንቀቅ ላይ እንዲቆም የአፋር ተፎካካሪ ፓርቲዎች ሰብሳቢ አቶ ሐሰን ዳውደም ጥሪም አቅርበዋል። ትናንት ማምሻውን በይፋ ጦርነት የጀመረው የህዋት የሽብር ቡድን ጠብ አጫሪነትን ተመርኩዞ መላው የአፋር ህዝብና የክልሉ ነዋሪዎችም በተጠንቀቅ ላይ እንዲሆኑ የአፋር ተፎካካሪ ፓርቲዎች ዋና ሰብሳቢ አቶ ሐሰን ዳውደም አስታውቀዋል። የፌደራሉ መንግስት ለሰላም እያደረገ ያለውን ጥረት በእጅጉ እንደሚያበረታታቸው የገለጹት አቶ ሐሰን ይሁንና ይህ ከክፉ ድርጊቱ የማይታረመው ሽብርተኛው ኃይል በአፋር አጉራባች ቦታዎች በፈንቲ ረሱ ያለው ወረዳ አቅራቢያ በይፋ ጦርነትም ጀምሯል። በአሁን ወቅትም በዞብል ተራራዎች ስርም ጦርነት እየተካሄደ መሆኑን ተረድተናል መንግስቱም አሳውቋልም ብለዋል። መላው የአፋር ህዝብም የፌደራልና የክልል መንግስታት በሚሰጡት አቅጣጫ መሰረት የሚያደርጉትን ማንኛውንም ትዛዝና ጥሪን በመከተል አሁንም እንዳለፈው ድጋፋችሁንና አለኝታነታችሁን ልትሰጡ ይገባል በማለት መልእክታቸውንም አስተላልፈዋል። ይህ የሽብር ኃይልም ከማንኛውም ትንኮሳና ሽብር መንዛት የማይመለስ ነው ያሉት ዋና ሰብሳቢው ህዝባችን ባለመዘናጋት በየትኛውም አቅጣጫ በተጠንቀቅ መቆም እንደሚኖርበትም አስታውቀዋል። የሰላም አማራጮችንና ጥረቶችን አሻፈሬ በማለት ለዳግም ጦርነት ተዘጋጅቶ እነሆ ጦርነቱን በይፋ ጀምሮታል ያሉት አቶ ሐሰን መላው የአፋር ክልል ህዝብም ከመንግስት ጋር እንዲቆምና ከተተልና እገዛን በማድረግ ከጎኑ በመቆም ለአገራችን ውድቀትና መተራመስ ለሚጥሩ ኃይሎችም እንቢተኝነታችንን ማረጋጋት ይገባል በማለትም ጥሪም አስተላልፈዋል። ከዚሁ ከአፋር ጉዳይ ጋር በተገናኘም ወራሪው ኃይል የአፋር ክልልን የጦርነት ቀጠና ለማድረግ ያደረገው ሙከራ በጀግናው መከላከያ ሰራዊትና በአፋር ህዝባዊ ሰራዊትም ከሽፏልም ተብሏል። ወራሪው ህዋት በአፋር ያለው ወረዳ የመድፍ ድብደባ የፈጸመ ሲሆን አሸባሪው ቡድን አሁንም በንጹሃን ላይ መተኮስ አላቆመም። ወራሪው ኃይልም ወደ አፋር ገብቶ መነሻና መድረሻ የአፋር ያለው ከተማ ለማድረግም ከፍተኛ ውጊያ ቢያደርግም የምድር ድሮኖች ከጀግናው ሰራዊት ጋር በመተባበር የጁንታውን ሐሳብ አክሽፈዋል። በዚህ ውጊያም ጀግናው ሰራዊታችን አመርቂ ድል እያስመዘገበ ይገኛልም ተብሏል። በተጨማሪም የኢትዮጵያን ድንበር ጥሶ ሲገባ በኢትዮጵያ አየር ኃይል ተመቶ የወደቀው አውሮፕላን አንቶኖቭ የተሰኘው ትልቅ ወታደራዊ አውሮፕላን መሆኑን ፊልድ ማርሻል ብራኑ ጁላም ተናግረዋል። ተመድ በመቀሌም ነዳጅ መዘረፉንም ገልጿል። የተባበሩት መንግስታት ድርጅት ዋና ጻፊ ቃል አቀባይ ስቴፈን ዱቻሪች በሰጡት መግለጫ በትግራይ ክልል መዲና መቀሌ ከተማ የሚገኘው የዓለም ምግብ ፕሮግራም መጋዘን መዘረፉንም ገልጿል። ዱጃሪች የትግራይ ኃይሎች መቀሌ በሚገኘው የዓለም የምግብ ፕሮግራም መጋዘንም በኃይል በመግባት 12 የነዳጅ ታንከር 570 ሺህ ሊትር ነዳጅ ወስደዋል ሲሉም አሳውቀዋል። በቦታው ላይ የነበረው የዓለም ምግብ ፕሮግራም ቡድን ዘረፋውን ለመከላከል ጥረት ቢያደርግም እንዳልተሳካለትም ተናግረዋል። የተዘረፈው ነዳጅ ለሰብአዊ ድጋፍ
ምግብ ማዳበሪያና ሌሎች አስቸኳይ ቁሳቁሶችን ለማጓጓዝ የሚውል ነበር ያሉት ዱጃርጅ ነዳጁ በመዘረፉ በመላው ሰሜን ኢትዮጵያም ድጋፍ የሚያስፈልጋቸውን ሰዎች ለመድረስ የሚሰራው የሰብአዊ ድጋፍ ስራ ላይ ተጽዕኖ ይኖረዋልም ብለዋል። የተባበሩት መንግስታት ድርጅት ለሰብአዊ ስራ ሊውል የነበረው ነዳጅ ላይ የተፈጸመውን ዝርፊያም አጥብቆ እንደሚያወግዝም ገልጿል። የዓለም የጤና ድርጅትን ለአሸባሪው ህዋት የፕሮፓጋንዳ መሳሪያነት መጠቀም ወንጀል ነው ስትል ታዋቂዋ ጋዜጠኛ ሄርሜላ አረጋዊም ለድርጅቱ ኮሙኒኬሽን ዳይሬክተር ጋቢ ስተርን በጻፈችው ደብዳቤም ገልጻለች። የዓለም ጤና ድርጅት ኃላፊ ዶክተር ቴዎድሮስ አዳኖም የአሸባሪው ህዋት ቡድን ግንባር ቀደም አመራር ከሆኑ ግለሰቦች መካከል አንዱ እንደሆኑ በመጥቀስ አሸባሪው ህዋት በብራን ነጻ አውጪ በመምሰል በጨለማ የሚገድል በጭካኔ የተሞላ ኢትዮጵያዊ ፋሽስት ነውም ብላለች። የአሸባሪው ህዋት ጊዜው እንዳበቃ መላው የአፍሪካ ቀንድ ህዝቦች መስክረዋል ያለችው ሄርሜላ የዓለም የጤና ድርጅት የቂም ዘር በአፍሪካ ምድር በመዝራት በህዝቦች መካከል ጉድጓድ እየቆፈረ ነውም ብላለች። የትግራይ ህዝብ በአሸባሪው ህዋት አመራርና በጤና ድርጅቱ ኃላፊ ቴዎድሮስ አዳኖም ምክንያት መከራን እያሳለፈ ይገኛል ስትል የገለጸችም ሲሆን አሸባሪው ህዋት ሚሊዮኖችን ያለፍላጎታቸው ለመግዛት የትግራይ ህዝብን እንደ ሚያዣነት እየተጠቀመበት ይገኛልም ብላለች። ከባለፈው የሚያዝያ ወር ጀምሮ አስፈላጊ የሆኑ እርዳታዎች ወደ ትግራይ ክልል በመጓጓዝ ላይ እንደሚገኙ የዓለም የምግብ ፕሮግራም ቢያስታውቅም ዘጋርዲያን ጋዜጣ በክልሉ ባለው ራብ ምክንያት ሴቶችና ልጃገረዶች የአስገድዶ መደፈር ወንጀል እየተፈጸመባቸው እንደሚገኙም አስታውቋል። ወደ ትግራይ የሚሄደውን እርዳታ ማን እየተጠቀመበት እንደሚገኝ የምትጠይቀው ሄርሜላ እርዳታውን የተጠቀመበት ማን ነው? የአሸባሪው ህዋት አባላት፣ የትግራይ ህዝብ ወይስ በትግራይ እየተንቀሳቀሱ ያሉ የተራድኦ ድርጅቶች አባላት ስትልም ትጠይቃለች። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የቻናላችን ተከታታዮች እንደምን ቆያችሁን? በእያላችሁበት የዓለም ዳርቻም ሁሉ ሰላማችሁ የበዛና የሰፈነ እንዲሆን መልካም ምኞቴን እየገለጽኩ ለአሁናዊ የመረጃ ፍላጎታችሁ የሆኑ ዘንድም ከሀገር ውስጥም ከውጭም የተሰሙ እጅግ ጥብቅና አንገብጋቢ መረጃዎችን ይዤላችሁ መጥቻለሁኝ። በዝግጅቶቻችን ላይም ሐሳብ አስተያየት ካላችሁ በኮመንት ማስቀመጫው ላይ በታጋሩንም የሚደርሰን ይሆናል። ቻናላችንን ሰብስክራይብ አድርገም በየጊዜው የምናወጣቸውን እጅግ ጥብቅና አንገብጋቢ መረጃዎችን ማግኘት መከታተልም ትችላላችሁ። እስከ ዝግጅታችን ፍጻሜ ድረስም አብራችሁን በመሆን ተከታተሉን ዘንድም የአክብሮት ግብዣዬ ነው። በምስራቅ አማራ ፋኖ የተመታው የህዋት ኃይልም ዋጃን